ስሜ ዘመናዊ አስፋው ነው የሚባለው። የሰው ለሰው በጎ አድራጎት ድርጅት መስራች እና ስራ አስኪያጅ ነኝ። እንግዲህ ያው ሰው ለሰው የአረጋውያንና የህፃናት መርጃ በጎ አድራጎት ድርጅት ከስሙ ስንነሳ ስሙን ራሱ ሲሰየም ሰው ለሰው ነው ያልነው። ከሰውነት ያለፈ ሌላ ምንም ነገር እንዳይኖርበት፣ ሁሉም ሰዎች የሚጠለሉበት፣ የሚያልፉበት፣ የሚደገፉበት እንዲሆን ሲባል ነው ሰው ለሰው ያልነው እና እንዲህ ነው እንግዲህ ስሙ ስያሜ። ከሰውነት ያለፈ ነገር የሚበልጥም ነገር ምንም ስለሌለ ሰው ለሰው ቢሆን የተሻለ ይሻላል ያልነው ለዛ ነው። አሁንም ያው የትኛውም ሰው የሚጠለልበት የሚያልፍበት ምንም አይነት ሃይማኖታዊ መልእክት እንዳይኖርበት፣ ምንም አይነት ብሔርተኝነት ሳይኖርበት የሰው ልጅ በሰውነቱ እንዲደገፍበት ተብሎ መመስረቱን ያመለክታል እና ስሙ ከዛ አንጻር ነው። እንግዲህ ያው አመሰራረቱ በልጅነት የተጸነሰ ጽንሰ ሀሳብ ነው። ተማሪ ሆኜ ነው የሶስተኛ ክፍል ተማሪ ሆኜ ትምህርት ቤት ስሄድ ነው ህፃን ተጥሎ ያየሁት። እኛ የተጣለ ህፃን በአሳዛኝ ሁኔታ ላይ ስለተመለከትኩት ህይወቱን ሳይቆይ ወዲያው ደግሞ እዛው ስለተቀበረ ያ ነገር ውስጤ ይመላለስ ነበር እና እንደ ወደፊት ሳድግ ትንሽ ቅሪት ቢኖረኝ የሆነ ገንዘብ ቢኖረኝ እነዚህ ልጆች የውሻና የአሞራ መጫወቻ ባይሆኑ አሰበስባቸዋለሁ የሚል ዝም ብሎ የልጅነት ምኞት ነበረኝ እና ከዛ ምኞት ተነስቼ ነው እንግዲህ። ብዙ ጊዜ ሃይማኖታዊ መሰረት ሲኖርሽ ለሰው ማዘን፣ ለሰው መራራት ይመጣልና እኔም የኦርቶዶክስ እምነት ተከታይ ነኝ። እዛ ደጅ ላይ ደግሞ ብዙ ችግርተኞች፣ ብዙ ምስኪኖች አያለሁ በተለያየ ጊዜ እና እነሱን ከመደገፍ ነው የተነሳሁት ብዙ ጊዜ እና ይህንን ነገር ደግሞ ያው ከአርባ ዓመት በኋላ ትንሽ ሰርቼ ራሴን እንትን ማለት ስችል ለምን ወደዚህ ስራ አልገባም ብዬ ያነሳሳኝ ግን ያ በልጅነት ያየሁት ነገር ነበር መነሻዬ። በኋላ ግን ያው እንዳልኩሽ ከአርባ ዓመት በኋላ እኔ ስራዬ መምህርት ነኝ። በመምህርነት ተቀጥሬ ሰራ ነበር። ሚዛን ተፈሪ ነበር አግብቼ ሄድኩት። ስመለስ ያው ባለቤቴ በአራት ዓመት ቆይታው ሲሞት ቀጥታ ፕላኔ በቃ አሁን ወደዚህ ልጆችን ወደ ማንሳት፣ ደካሞችን ወደ ማገዝ መሄድ አለብኝ። ያን ለማድረግ ደግሞ ስራ መስራት አለብኝ አንዳንድ ስራዎች ብዬ ራሴ ትምህርት ቤት ነበረኝ ሚዛን ላይ እሱ እንደዛ ሲሆን ልጆች ይዤ ስለነበረ ወደ ቤተሰብ ተመለስኩ። ወደ ጅማ መጣ። እዛ መጥቼ ቀጥታ ቅጥረኛ ነው የሆንኩት የነበረው። ተቀጥሬ ሰራው። በኋላ ትንሽ የረሳሁትንም አካባቢ መልሼ ስላመድ እና የሆነ የነበረኝ የመንፈስ ብራት ወደ ዋና እንትን ስመለስ ተመልሼ ራሴን ደግሞ እንደገና ማቋቋም የሆኑ የሆኑ ትምህርት ቤቶችን በግል ለመሞከር ጀመርኩ። በግል ትምህርት ቤት ከፈትኩ። ከዛች ከማገኛትን እቁብ እየጣልኩ እዛው በምኖርበት በቤተሰቦች የመኖሪያ አባቴ በሰጠኝ ቦታ ላይ ይህን ክፍሎች ሰርቼ ሰው ማንሳት ጀመርኩ ማለት ነው። እና የመጀመሪያው ህፃን ይኖራል ብዬ አላሰብኩ። ምክንያቱም ያኔ ወደኋላ ስንመለከት የነበረው ጊዜ አለማወቅ ነው፣ አለመሰልጠን ነው። አሁን ግን ሰው ሁሉ ሰልጥኗል፣ መቼም ልጁን አይጥልም የሚል አመለካከት ነበረኝ እና በቃ አሁን አረጋውያን ማንሳት ያለብኝ መጀመሪያ ለበጎ ስራ ነው፣ በእነሱ ልጀምር ብዬ በቃ ተንቀሳቅሰው መለመን እንኳን ማይችሉ አቅም የሌላቸው ትላንት የነበራቸው ዛሬ ያጡ ቤት ውስጥ ተመልካች የሌላቸው ምናምን ከየቤቱ ማውጣት ከጎዳና ማንሳት ጀመርኩ ማለት ነው። እና በሶስት አረጋውያን ነው የጀመርኩት። በኋላ ግን ለእነሱ ሕክምና ነጻ ሕክምና ፍለጋ መንግስት የነጻ ሕክምና እንዲሰጠኝ ወደ ማህበራዊ ጉዳዮች ቢሮ ሲሄድ አንድ ህፃን እዛ ሰው ከቦታ አገኘው። ያ ልጅ ሰውነቱ ቆሳስሏል፣ በጣም ተጎድቷል፣ የምግብ እጥረት ነበረበት። አባቱ ነው እዛ አምጥቶ ማኖር ስላቃተው ስላልቻለ እናቱ ሞታለች ተቀበሉኝ ብሎ እዛ አምጥቶ ሰጥቶ በሄደበት ሰዓት ነው እሱን እየፈለጉ የት ሄደ አባትየው ተብሎ ይፈለጋል። እኔ ስደርስ ፖሊስ መልሶ ወደ ሴቶች ህፃናት ያመጣል፣ ሴቶች ወደ ፖሊስ ይመልሳል። የት እናሳድራለን ምናምን ብሎ ማለት
ወዲያም ሳየው በቃ በጣም አዘንኩ። ይዤ ወደ ፖሊስ ጣቢያ አስመዘገብኩና የመጀመሪያው ልጅ ስራ የጀመርኩበት እሱ ነው። አሁን 6 ዓመት አልፎታል፣ 7 ዓመት ሊሆነው ትንሽ ጊዜ ነው፣ ጥቅምት ላይ 7 ዓመት ይሆነዋል ማለት ነው። እና ጅማሬ በእነዚህ ነው የነበረው። እንግዲህ እስካሁን 126 ህጻናት ተቀብለናል። ከህጻናቱ በድምሩ 340 ሰዎች ናቸው የተገለገሉት። ከህጻናቱ እንግዲህ ከ126ቱ 24ቱ አካባቢ በህይወት የሉም። ያው ልጆቹ ከሚጣሉበት ቦታና ሁኔታ ይወስናል ያላቸውን ጤንነት። ከዛ አንጻር ያው በህክምና ሲረዱ ይቆያሉ ወይም ገና ሲነሱ ህይወታቸው ያልፋል። እንደዚህ በማለት 24 ልጆች የሉም። ከነዚህ ውስጥም አብላጫው ኦቲዝም እና እነዚህ ዳውን ሲንድሮሞች አሉበት። ያው እነሱ ብዙ ጊዜ በህይወት የመቆየት እድላቸው አናሳ ነው የሚሆነው። አይናቸው የማያዩ አይነ ስውር ህጻናትም ቀድሞ ገጥመውኛል። ለ4 ዓመት ተንከባክቤ ነው ከዛ ወዲህ ህይወታቸው ያለፈው። በዚህ ምክንያት ህጻናት ያው ይሞታሉ። ከዛ ውጭ 1-12ቱ ደግሞ ለቤተሰብ መልሰናል፣ ወደ ቅርብ ዘመዶቻቸው፣ ወደ እናቶቻቸው። ያው እናት አይምሮምተኛ ስትሆን ስራውን ስለማታውቅ ልጇን ከእሷ ታስወግዳለች፣ ልጇን ትጥላለች። ደህና ስትሆን ደግሞ ልጇን ልጄን አምጡ ትላለች። ስለዚህ በዚህ አማካኝነት ያሉ እናቶችን ስናገኝ እነሱ ህክምናውን እንዲወስዱ እናደርግና ልጆቻቸውን ታቅፈው ስራ የሚሰሩበትን እናመቻቻል። እነዚህ አይነት እናቶች አሉ አሁንም እኔ ጋ ማለት ነው፣ ከነ ልጆቻቸው። ምክንያቱም እኛ እሷን ነጥለን ብንወስድ ነገ ሲሻላት በሽተኛ ነው የምትሆነው ልጇን እያሰበች። ከዚህ አንጻር አብረው አሉ አሁንም። ሌሎቹን ግን ያው ሰጥተናል። ሰርተው የሚያድሩ ቤተሰብ ያላቸው ሌሎች የሚከታተላቸው ስለሚኖራቸው እነሱን አፈላልገን ልጆቹን አገናኝተናል። ከዛ ውጪ አቅመ ደካማ አረጋውያንና የአእምሮ ህሙማን ሴቶች አሉኝ። ያው አብላጫው እንደ ሙከራ ነው የሰራ ነው፣ ፓይለት ቴስት በአእምሮ ህሙማን ላይ ስቴት ቼክ እናድርግ። ምክንያቱም ሀገራችን ላይ ያው ጫት አለ። በዚህ ምክንያት ሱሶች ለሱስ ይዳረጋሉ። ያ ሱስ ደግሞ የአእምሮ ህሙማን ያስከትላል። ስለዚህ ለምን አንሞክረውም? በጣም ስለሚበዙ በየቤቱም ቤተሰቦቻቸውን እያስቸገሩ ያሉ ወጣቶች አሉ። ጥናት እንደሚያሳየው ከ17 ዓመት እስከ 32 ዓመት ያሉ ወጣቶች ቤት ውስጥ በሰንሰለት የታሰሩ ቤተሰብ እየረበሹ ያሉ፣ ቤተሰቦቻቸው አቅመ ደካሞች ይሆናሉ፣ እየቀጡ ቤተሰቦቻቸውን እየቀሙ ያን ሱስ ካላገኙ ያን ካሸፈኑላቸው እንደዚ አይነት ልጆች እንዳሉ ስላየን በእነሱ ሞከርን። የሚያጓጓና ውጤቱ ደስ የሚያሰኝ ሆነ። በተለይ ሴቶች ላይ ነው እኔ መስራት የፈለግኩት። ምክንያቱም ያው ተፈጥሯችን ለአደጋ ተጋላጭ ነው። ሴት ልጅ በጎዳና ስታደር የተለያዩ እንትኖች ጥቃቶች ይደርሱባታል። ያ ጥቃት ደግሞ ፌስቱላንም ሌላም ነገር ያስከትላል። ስለዚህ እስቲ እነሱ ላይ የሰራ ነው ስራ በጣም የሚያጓጓና ልብ የሚያሸፍት ሆኖ አገኘሁት። ይማርካል። ምክንያት ከጎዳና አንስተሽ ያቺ ብዙ ታሪክ የምትሰራ ሴት ሰው ሆና እንደገና ሌሎች ስታግዝ እኔን ስታገዘኝ ስትላክ ሆስፒታል ህጻናት ሲታመሙ መድኃኒት ትገዛለች፣ ኬር ታደርጋለች፣ ማታ መታ ታድራለች፣ በቀን ልጆችን ይጠብቃሉ። መድኃኒት በትክክል ለልጆች ከተሰጠ አይምሮ ህመም መድኃኒቱን መከታተል ነው የሚፈልገው። ከዚህ አንጻር በጣም ደስ የሚል ውጤት እያገኘንበት ስለሆነ ወደ 20 አእምሮ ህሙማን ላይ ሞክረናል። አብላጫዎቹ ሴቶች ናቸው። በሁሉም ላይ ለውጥ አይተናል። ስለዚህ አሁን ሰፋ አድርገን ለመስራትም ሀሳቡ አለን። እንግዲህ ይህንን ድካም ይህን ስራ ያየ የጅማ ከተማ አስተዳደር ካቢኔዎቹን በማማከር መጥተው ስለጎበኙ ቦነጂብ ይባላሉ። በአሁን ሰዓት የሉም እዛ ላይ በስራ ምክንያት ሌላ ቦታ ሄደዋል። ግን እንደ ጎበኙ የመጀመሪያው ስራ ጠባብ ስለሆነ ግቢው ሶስቱም ሰዎች በአንድ ላይ ስላዩ ምን እናደርግላቸው አሁን እኔ ምን እንደማድረግ ብቻ ነገሩ። መቆም አልቻሉም ሲያዩ። በፍጹም እኔ ያልጠበኩም እንዲህ አይነት ነገር። አሁን እኛ ማድረግ የሚገባን እኛም ችግራችንን አቀረብን። የሚታይ ችግር ስለነበረ
ህጻናቱም አረጋውያን አይምሮ መለያየት አለባቸው። ለዚህ ደግሞ ችግራችን እኛ ቦታ ነው። እኔ በራሴ ጀመርኩ። ከሰው በላይ ሰራሁት ነገር የለም፣ ግን ከራሴ ላይ ጀመርኩት። በጎ ስራ ከራስ ነው የሚጀምረው እና ከራሴ ጀምር ያለው ከዚህ በኋላ ማድረግ የሚችለው ነገር የለም። እንኳን ግንባታ ለመፈጸም በቀን ሶስቴ ለመመገብ ከባድ ወቅት ላይ ነው ያለ ነው እና በእናንተ በኩል ወዲያው ነው እንደሄዱ ቀጥታ ካቢኔ አሰባስበው ይህ ቦታ እንዲሰጠን ፕሮሰስ የጀመሩት እና አሁን በቅርቡ አጥሩ እየታጠረ ነው እኔ ወደዚህ የመጣሁት። ሌሎችንም ነገሮች ውሃ፣ ለምሳሌ ውሃ ራሱ እየከፈልን ነበር ቧንቧ ኪራይ የምንጠቀመው፣ ግን ለምን የማህበረሰቡ ጉዳይ ነው የተሸከመው። የእኛን ችግር ነው የያዘው፣ የመንግስትን ጉዳይ ነው። ዜጎች ናቸው። ውሃ የሚባል ነገር ክፍያ እንዳይፈጸም ከዚህ በኋላ መዘጋጃ ቤቱ ይሸፍናል። ይህን የውሃ መውሰድ አለብኝ ብለው ይህንንም ወሰዱ። ሌሎችንም ነገሮች አብረውን እንደሚሰሩ ቃል ገብተው እንግዲህ ያስረክበውናል። አሁን ይህንን ለመገንባት ለመስራት ሰዎቹም ደግሞ በተደላደለ በጥሩ ሁኔታ አሁን ቢመችም ባይመችም በማይመች ሁኔታ ላይ ነው ያሉት። አረጋውያንም ቢሆኑ አልጋው ላይ ይመቻቸው ይችላል፣ ፍራሹም ላይ ሆንላቸው ይችላል፣ ግን ከፀሐዩ ከዝናቡ ይሻላል። ቢታመሙ ይታከማሉ። የጅማ ከተማ ላይ የሚገኙ አንዳንድ የግል ክሊኒኮች ነፃ ድጋፍ ነው የሚሰጡን። ሰው አሁን ለበጎነት ያለው ነገር በጣም ነው ደስ የሚለው። አጋጣሚ ሁኔ ስጀምር ደግሞ ጠቅላይ ሚኒስትራችን ወደዚህ ወደ ስራ ወደ ስልጣን የመጡበት ወቅት ስለነበር እንደመጡ ደግሞ ስለ በጎነት ነው መናገር የጀመሩት። በቃ በጣም ከዛ በፊት ጨለማ ነበረ ማለት ይቻላል። በጎነት ላይ ለመስራት አስቸጋሪ ነበር፣ ግን እሳቸው መጥተው በቃ በጎ አድራጎቶች መበረታታት እንዳለባቸው መጠናከር እንዳለባቸው፣ ሰው ልጅ በዚህ መንፈሱ በዚህ አይነት ነገር ማለፍ አለበት። እኔ በጣም ነው የደነገጥኩት። ይሄን ሳይ አላመንኩ። ምክንያቱም እኔ ህዳር ላይ ነው እሳቸው መጋቢት ነው መያዝያ አካባቢ መሰለኝ ይሄ የሆነው። ወዲያው ደግሞ እሳቸው ልጅ አሳደጉ። ልጅ ሲያነሱ የተሻለ አመለካከት በህብረተሰቡ ላይ መጣ። ይሄ ሰው ልጅ የሰው ነው የሚለው ሁሉ ልጅ ስጡኝ ማለት ጀምረ ማለት ትልቅ ትምህርት እኮ ነው የሆነው። እኔ አሁን ውስጡ ስላለውበት ለእኔ በጣም ሞቲቬት ነው ያደረገኝ ማለት ነው። ስለዚህ አሁን ህፃናት ማንሳቴ ሌሎች ሰዎች ይወስዱልናል ማለት ነው፣ ያሳድጋሉ እና በቃ ሐዋርያ ሆኑ ማለት ነው እሳቸው በዚህ ጉዳይ ላይ። ከዛ በኋላ ሰው በቃ ልጅ መውሰድ እችላለሁ ምናምን ማለት መቶም መጠየቅ ጀመረ እና ያ ምቹ ጊዜ ነበረ የፈጠረው። ያው ምንም ስራው አስቸጋሪና ከባድ ቢሆንም ይሄ ብርሃን ደግሞ የበለጠ እንድሰራ ያነሳሳን ወቅት ነው። እንግዲህ አሁን እነዚህን ሰዎች ሶስቱንም ሰዎች ከፋፍሎ ለመስራት ነው ያሰብነው። በቅርቡ እንዲያውም የጅማ ዞን አስተዳደር ለፋሲካ በዓል ጊዜ የምስራች እንትን ብለውኝ ነበር። ወደ ቢሯቸው እንዲሄድና አቶ ትጃኒ እነሱን ቦታ ሊሰጡን እንደሚፈልጉ ገለጹልኝ። እኔ በጣም ነው የደነገጥኩት። አመለካከት ለውጥ እኮ ደስ ይላል። በጎ ስራ ለሚሰራ ሰው እንዲህ በሮች ክፍት ሲሆኑ በጣም ነው የሚማርከው። እና ሄድኩ፣ አቀረብኩ፣ ተመራልኝ። ምክንያቱም እዛ ጋር የተሰጠኝ ለአረጋውያን ነው፣ ለአእምሮ ሕሙማን መሆን ይችላል። ልጆቹን ደግሞ ለብቻ ማድረጉ የተሻለ ነው እና አስበው ነው፣ እኔ ጠይቄ አይደለም። ይህ ሆነው ያለው አመለካከት በአሁኑ ሰዓት ጥሩ ነው፣ ይበል የሚያሰኝ በርታ የሚያሰኝ ነው። እንግዲህ ከዚህ በኋላ የሚሆነው ሁሉም ተባብሮ እኔ ዛሬ ያለው ነገ ደግሞ ሌላ ዜጋ ተቀብሎኝ ይቀጥላል። እነዛ በሚሰራ አሁን ያሰብነው ህንፃዎቹን አዘጋጅቶ መኝታቸው ንጹህ ሆኖ ክሊኒካቸውም እዛ ውስጥ ሆኖ መዝናኛቸውም እንደዛው የተሟላ በጎ አድራጎት ሆኖ ማየት ነው እኔ የምፈልገው። ይህን ለማድረግ ደግሞ ባለፈው በተሰራ የህንፃው ቢል ኦፍ ኳንቲቲው ወደ 47 ሚሊዮን ብር ነው። የዛሬ ዓመት ባለሙያ በነፃ ነው ሰርቶ ያቀረበው። ይህንን በህብረተሰቡ ነው መቼም በጎ አድራጎቶችን ሁሉ የሚገነባው የሚያነጻው። በአሁኑ ሰዓት አንዳንድ ቦታ ያሉ መፈናቀሎች ሁሉ እኛ ጋም ይደርሳሉ፣ እኛ ጋ ይመጣሉ። የእናቱ አስከሬን ላይ ጡት ሲጠባ የተገኘ ህፃን አለ። አሁን እሱ ልጅ አሁን አድጓል፣ ትምህርቱ በደንብ እየተማረ ነው። ሌሎቹ በተለያየ መልኩ በሀገራችን የሚገጥማት ቀውስ
የሚመጡ ሰዎችም እቺ በጎ አድራጎት ተቀብላ ማስተናገድ ግድ ይላል። አሁንም ሰፋ አድርገን ስንይዘው ደግሞ ለብዙዎች የሚደርስ ስለሚሆን ሁሉም ሰው ተረባርቦ ቢያግዘን የተሻለ ይሆናል ብዬ ነው የማስበው። እንግዲህ የበጎ አድራጎቱ ሂደት ይሄን ይመስላል። ወደ ህጻናቱ ስቴጅ ከባድ ነው። ምንም አይነት በጀት የለውም በጎ አድራጎት። 1000 ብር ከከሌ ያገኛለው የሚል በጀት የለውም። በጎ ፈቃደኛ አባላት አሉ፣ ወደ 300 የሚደርሱ 100 ብር በወር የሚሰጡ፣ 50 ብር የሚሰጡ፣ 20 ብር የሚሰጡ። የእነሱ ድምር ነው። ወተት ልንገዛ ባንክ የሚወስደን የእነሱ ነው። ቀጥታ ከአካውንታቸው ወደ ሰው ለሰው ይቆረጣል ማለት ነው። ያችን ለመግዛት ነው መድኃኒትን ብንገዛ እንትን የምንለው። እንግዲህ ሁሉን ስንሰራ ያው ብዙ ችግሮች ያጋጥማሉ። ምክንያቱም ብዙ ሰዎች ነው የያዝ ነው። በአሁኑ ሰዓት የኢኮኖሚ ከፍ እያለ ኑሮ ዋጋው እየተወደደ የመጣበት ሰዓት ነው። በፊት ከምናወጣው 3 እጥፍ እያወጣን ያለንበት አጋጣሚ ስለሆነ በኢኮኖሚ ካልተደገፈ ነገ አደጋ ላይ ሊወድቅ የሚችልበት ሁኔታ ስላለ አንዳንድ በጎ ሊያደርጉ የሚያስቡ ድርጅቶች ይህን ድርጅት ጎብኝተው አይተው ተገቢውን ድጋፍና የበጀት የአቅም ድጋፍ ቢያደርጉ ደግሞ ይቻለ እንደምንሰራ ነው የማስበው። የህፃናት ወተት እንኳን ትንሹ ወተት 650 ብር፣ ለአንድ ህፃን አንድ ጣሳ 3 ቀን ነው የምንጠቀው። አንድ ህፃን አንድ ወር ከቆየ 6500 ብር ያስፈልገዋል ማለት ነው። 10 ጣሳ ስለሚጠቀም በወር ዳይፐሩ አለ፣ መድኃኒት አለ፣ ህክምና የጅማ ዩኒቨርሲቲ ስፔሻላይዝድ ሆስፒታል አሁን ሜዲካል ኮሌጁ በደንብ ነው እየረዳን ያለው። አግሪመንት አለን። ሲታመሙ ያው የሙያ ድጋፍ ይደረግልናል በደንብ። ያው መድኃኒት ሲሆን ግን ችግር ነው። መድኃኒት ያው እኛ ነን የምንገዛው። መድኃኒት ላይ የሚሰሩ ሰዎችም ካሉ አሁን ላይ ምሮማ እዚህ አማኑኤል መጥቼ ነው አንዳንድ ጊዜ የምወስደው። በጣም ውድ ነው ሲሆን የሚሆነው። ለዛም ነው ብዙዎቹ አይምሮ ህመምተኞች መድኃኒታቸው ለምን ይተዋሉ የሚባል። እንደሱ ደሞዛቸው 1000 ብር ሊሆን ይችላል፣ መድኃኒታቸው 1800 ሊሆን ይችላል በወር። ስለማይመጣጠን አይፈልጉትም። ስለዚህ ወዳና ላይ ይወጣሉ ማለት ነው። ከዚህ አንጻር ይህንንም መድኃኒት የሚሰጡ አካላት ለእኛም መድኃኒት የምናገኝበት ነገር ቢያመቻችው፣ ለልጆቹም የምግብ እጥረት ነው ብዙ ጊዜ እኛ ሆስፒታል ልጆች የሚገቡበት የምግብ እጥረት ምክንያቱ የታችኛውን ወተት ነው የምንገዛው ንጥረ ነገሩ ብዙ ያለው ነው። ከዚህ አንጻር ወተት ላይ የሚያከፋፍሉ ሰዎችም ካላቸው አካፍለው እነዚህ ልጆች ቢታደጉ የሁላችን ስራ ስለሆነ ነው። እከሌም ብቻ እኔ ምናልባት ያንን ነገር እንዳስተካክል ፊት ለፊት ቆሜ ሊሆን ይችላል። አሁንም ይህን ስል እኔ አይደለሁም እየሰራ ያለ ብዙ እጆች አሉ ከኋላ የሚያግዙኝ የሚረዱኝ። እነሱ ባይሆኑ እስካሁን አይቆሙም። በጎ አድራጎት በምን በጀት ይቆማል? እኔ ያለኝን ህንፃው ላይ መኝታው ላይ ልብሳቸው ላይ ቀለባቸው ላይ ጨርሻል። ስለዚህ ሌላ በጎ ሰዎች ናቸው እየደገፉን ያለን። በጎ ሰው የለም ማለት አይቻልም። በጣም ብዙ በጎ ሰዎች አሉ። ነገር ግን በጎ አድራጎቱ ድርጅት ወደፊት እየለመነ እንዲኖር አንፈልግም እኛ። ዛሬ ጥሩ ምቹ ሁኔታ ተፈጥሯል። የሲቪል ማህበረሰብ በጎ አድራጎት ድርጅቶች ራሳቸውን በተለያየ መልኩ ገብተው በፊት መነገድ አንድ በጎ አድራጎት ብቻ አይችልም ገቢ ማስገኛ አይችልም። አሁን ግን ይችላል። ከዚህ አንጻር አንዳንድ ሙከራዎችንም እየሞከረ ነው። እኛ ትንሽ ከተማው ላይ ለህብረተሰቡ ዝቅተኛው ህብረተሰብ በጥሩ እንትን ሊያገኝ የሚችለው እንዳቡ ለማቅረብ በትንንሽ በሀገርኛው ማሽን ጀምረናል። ያ ቢሰፋ ራሱ ገቢ ነው፣ ራሱ ሊያንቀሳቀስ ይችላል። እነዚህ ዳቦ ቤት ማሽን ላይም የተጠቀሙበት ያላቸውም አሁን ሊሰራ የሚችል ያለም ሰው ቢደግፍ ይችላል። የግድ ገንዘብ አይደለም። እኛ ገንዘብ ምን ያደርጋል? ቁሳቁሶቹን እነዚህ መደገፍ። አሁን ሻማ ማምረት ጀምረናል። እዛ ያሉ ትንሽ ልጆች ሻማ ያበርታሉ። ምክንያቱ ለመታሰቢያ ብላ አንድ ሴት ስትሞት ባሉ አምጥቶ እሱን ገዝቶ ሰጠን። ስለዚህ በገንዘብ ምን ላድርግላቸው ይሄ ብር አለኝ ሲል እቃ ገዝተ ስጠን ቁጭ ከሚሉ እነዚህ ልጆች እንዲህ ቢሰሩስ በጣም ደስ አለ። አሁን በዛ ሻማ ይመረታል። እንደገና ደግሞ ምንድን ነው ፈሳሽ ሳሙና እሱንም ደግሞ ጅማ ዩኒቨርሲቲ ዲቲፒ ተማሪዎች እሱን አስተካክለው ሰጥተውን እየሞከርን ነው። እሱን በደንብ ወደ ገበያ ለማውጣት ደግሞ ብዙ ነገሮች ማሟላት ያስፈልጋል። ወደፊት እነዚህ ዝም ከምንል ውስጥም ያሉ ሰዎች ዝም ብሎ ከመቀበል
ሰርቶ መቀበልንም እንዲለምዱ ለማድረግ ያን እየሰራን ነው የምንገኘው። የተለያየ ነገር መስራት ይችላሉ። አሁን ሴቶቹ በተለይ ትኩስ ነገሮችን ነው ወዲያው ተዘጋጅተው ሊቀርቡ የሚችሉ ምግቦችን ይሄ ቺፕስ ማሽን አንዳንድ ቀለል ያሉ ነገሮች ቢዘጋጅላቸው ከተማ ውስጥ ባሉን አንዳንድ ቦታዎች ላይ ቆሞ መስራት ይችላሉ። ሌላው ነገር ደግሞ የዶሮ እርባታም አሁን መስራት ይቻላል ነበረን ከዚህ በፊት ቦታው ስለጠበበ ና ያቆም ሽታ ስላለው ልጆቹ ላይ ጉንፋኑ ምንም ትሲለን ና ያቆም ነው እንጂ እንቁላል ዶሮዎች እናረባ ነበረ። ከብት ማድለብ ስራ አሁን ቦታችን ሰፊ ነው። በዚህ አጋጣሚ ይህንን ማግኘት ከተቻለ ይሰራል። መጥረጊያ መወልወያ ይሰራሉ። ሽማግሌዎቹ ቁጭ እንዳሉ የዚህን ስልጠናና ማቴሪያል ቢያገኙ ይህን እንዴት እንድንሰራ እንደምንችል የሚያግዘን አካል ካስ ካለ ይሰራሉ። ቁጭ ብለው ሰርተው ምሳ ሲበሉ ደስ ይላል። ሰርተው ሲገቡ ይህን የመሰለ ትልቅ ነገር የለም እና የተለያዩ ትንንሽ ቢዝነሶችን እዛው ሰርተው አሁኑ ሻማ ገዝቶ ሲወጣ ሰው ደስ ይለኛል። ሳሙና ውሃ፣ ፈሳሽ ሳሙና ይዞ ሲሄድ እንደዚሁ እነሱ ዘንቢል ይሰራሉ። አሁን አባቶች እዛ ያሉት አይናቸው የተሻለ የሆነ የዘንቢል ስልጠና ተሰርተው ዘንቢል ይሸጣሉ፣ ይቆጥባሉ ራሳቸው አካውንታቸው ላይ ማለት ነው። እና እንደዚህ እንደዚህ የመሳሰሉና የተለያዩ ሰዎችም የሚሰጡን ሀሳብ አለ። ይሄ ቢሰራ ይሄ ቢሆን የሚሉን አንዳንድ ሊጠቅሙ የሚችሉ ስራዎችን ይነግሩናል። ግን እኛ ያው ገና ተነሺዎች ስለሆነ ብዙም እዛ ላይ አልሄድንም። ግን አሁን የያዝናቸው ነገሮች ቢሰፉ ራሱ ቀላል ነው። አሁን ኬሚካል ሳሙና ኬሚካል ችግር አለ። እኛ ባገኘናት ሱቅ በሰማነው ሱቅ ላይ ነው ሄደን የምንገዛው። በብዛት ገዝቶ ማስገባት ቢቻል ጀሪካኖቹ ችግር ናቸው። ጀሪካን ደግሞ እዚህ አካባቢ ይገኛል። ይሄን ጀሪካን ከዚህ ማከፋፈል ትችላላችሁ የሚለን ሰው ቢኖር ጥራት ያላቸው ኬሚካሎችን ብናገኝ ጅማ ከተማ ላይ ያለውን በሙሉ ሳሙና መቆጣጠር እንችላለን። ለዚህ ሰው ይሄን ሳሙና ሲገዛ መግዛት ብቻ ሳይሆን ድርጅት እየረዳ ያስባል ማለት ነው። ይህን ሁሉ ማድረግ የሚቻልበት አጋጣሚ ስላለ ሰው በዚህ ቢያገዘን ቢረዳን ነው። የተለያዩ ቢዝነሶችን አያለሁ ትንንሽ የሚመስሉ ነገር ግን ገቢን ሊያስገቡ የሚችሉ አሉና ያው ወደፊት በሂደት እነዚህን ሁሉ ሰዎች ይህን የሚሰሙ በሀሳብ በአቅምም በሙያም ቢያገዙን የተሻለ ነው ብዬ ነው ማስበው። ያው በቅርቡ የገቢ ማሰባሰቢያ በአዲስ አበባም በጅማም ለማድረግ ታስቧል። ለጊዜው ከቴሌ የአጭር ቁጥር ለመውሰድ ጥያቄ ላይ ነው ያለ ነው። ግን 58 21 23 የሚል 6 ዲጂት ያለው ቁጥር ወስደናል። ቴሌ ብር ማለት ቴሌ ብር 58 21 23 ቢጠቀም ሰው መደገፍ ይችላል። ቀጥታ ወደ ድርጅቱ ይገባል። እንደገና በድርጅቱ አካውንትም ማገዝ የሚችል ሰው የድርጅቱን አካውንት በመውሰድ ሊያገዘን ይችላል። ሌላኛው ነገር እንደተባለው አጭሩን ቁጥር በቅርቡ ሰሞኑን እዚህ ለዚሁ ጋዜጣዊ መግለጫ ስመጣ ይህንን ማመቻቻለሁ ብዬ ስለሆነ ሰው መድበን በዚህ ጉዳይ ላይ የተንቀሳቀሱ ነው። እንደዛ ለማድረግ ነው። ሌላ ሚዲያዎች በሙሉ እንዲተባበሩን ነው። ብዙም የሚዲያውም የሌሎቹንም ነገሮች የማግኘት ብዙ እውቀቱ የለኝም። ከዚህ አንጻር ግን የሰሙ ጆሯቸው የሰማ ሰው በሙሉ በዚህ በጎ አድራጎት ላይ ርብርብ አድርገው የተቻለንን ለመስራት ነው እያሰብን ያለ ነው። እንግዲህ እንደነገርኩሽ ያ ጥናት የዛሬ ዓመት መጀመሪያ ላይ የተሰራ ጥናት ነው። 47 ሚሊዮን አሁን አጥሩን አይጨምርም። አጥሩን ሳይጨምር የውስጥ ቁሳቁሶቹን ሳይጨምር ነው የወጣው እንዳየሁት ከሆነ ማለት ነው። ያው ሲጀመር ከትንሽ ነው የሚጀምረው። ካሰብነውም በላይ ሊሆን ይችላል። ዋናው መነሳሳቱ ነው። ሰው ካገኘው ስራው ይሰራል። እና ሌላው ከገንዘቡ በላይ ደግሞ በሙያ ሰዎች ሊያገዙን ይገባል። በሙያቸው እጃቸው ላይ ባለ ሙያ ሊያገዙን ይገባል። እንግዲህ ስለሰለ ሰው ያለኝን በቂ ነገር ተናግር ያለው እያስባለሁ። ከዛ ውጭ ግን ዛሬ በእንደዚህ መልኩ ቀርቤ ይህንን ስለሰለ ሰው እንድናገር የፈቀደልኝን ፕራይም ሚዲያንም እጅግ በጣም አድርጌ አመሰግናለሁ። ሌሎችም ሚዲያዎች በቀደም በግሮቭ ጋርደን በተሰጠው መግለጫ እየተቀባበሉ እያስተላለፉ ነው የሚገኙት። ይህንን የሰሙና ያዩ ሁሉ ሰው ጆሮን እንዲያደርሱልን
ህጻናት ነው እናነሳው። ህጻናት የሚፈልጉ ሰዎች ደግሞ በጠቀስነው ቁጥር እዛ ላይ የጠቀስናቸው ቁጥሮች አሉ። ጅማ በጎ አድራጎት ብለው ቲክቶክ ላይ ቢፈልጉ እዛ ላይ ያገኙናል። በዛ የተለጠፈውን መቼም አንድ ሰው አንድ ልጅ ሲወስድ የራሱ መንግስት ያስቀመጠው ነገር አለ። ሴቶችና ህጻናት ጉዳይ ልጅ ለመውሰድ አሟሉ የተባለው ያን እያሟሉ ህጻናትን መጥተው በመውሰድ የበኩላቸውን አስተዋጽኦ እንዲያደርጉ በተለያየ መልኩ ይህን በጎ አድራጎት ድርጅት እየደገፉ እየረዱ ምንም ነገር ሳይገድባቸው ጅማ ስለሆነ ብለው ራቀን ሳይሉ በአቅማቸው የሚደግፉት በሙሉ የኢትዮጵያ ልጆች ምስጋና ይናቀርባለሁ። እግዚአብሔር ይስጥልኝ።